ስማን ባለው በካልሽ መጥቷልና አሜን የእግዚአብሔርን ክብር መጥቶልሻልና ተነሽና አብሪ በካልሽ መጥቷልና አሜን የእግዚአብሔርን ክብር ወጥቶልሻልና አሜን ተነሽ አብሪ ኢየሱስ ጌታ ተጨማሪ እግዚአብሔር ቃል አነባለሁ በጌታ በኢየሱስ ነገር አነባለሁ ጌታ ግን መንፈስ ነው አሜን የጌታ መንፈስ ባለበት በዚያ አርነት አለ እኛ ሁላችን በመጋረጃ በማይከደን ፊት የጌታ ክብር ለመስታወት ያብለጨለጨ መንፈስ ከሚሆን ጌታ እንደሚደረግ ያን መንፈስ መስልዘን ከክብር ወደ ክብር ከክብር ወደ ክብር አድለሲ ከክብር ወደ ክብር የክብር አገልግሎት ይባላል የክብር አገልግሎት እናገለግል
በጸጋ ስጦታ ስናገለግል አንዳንድ ጊዜ አንዳንድ ጊዜ የኛን ሁኔታ የማይጠይቅ ነው ይችላል። ክርስቶስ መጽሐፍ እንደሚናገር እግዚአብሔር ይቀበል በጸጋ ስጦታው ለበረታቱ አይሰጣት ይላል። ስለቀበል ብቻ ስሙን ስለጠራ ቃሉን ይዘን ስለቆምን ብቻ በእኛ የሚሰራ ስራ ሊኖር ይችላል። ያ ስራ ይሄ ቅባት ይሄ የጸጋ አገልግሎት የእኛን ህይወት ላይ ጠይቅ ይችላል። ምናልባትም የእኛንን ቅድስና ላይ ጠይቅ ይችላል። የእኛንም ህይወት ላይ ጠይቅ ይችላል። በብዙ አይነት ህይወት ውስጥ ከሆነ አጋንንት ሊያስወጣ እንችላለን፣ በተኛን ፎቅስ እንችላለን፣ ብዙ ነገር ልናደርግ ይችላል። ብዙ የወደቀ ክፍላቸው ውስጥ የእምነት አገልግሎት አድርገው ውስጣቸው እምነት የገባባቸው ሰዎች አይታችሁ ከሆነ እዚህ ግድግዳ ውስጥ መንገድ አለ ካሉ መንገድ ሰጥቶ ያሳዩናል። ሰጥተው ሲያልፉ እናያለን። ኢየሱስ ጌታ እዚህ ግድግዳ ጋር እኔም አይታይኝበት ለእምነት ሰዎች ይታያቸዋል። የእምነት ሰዎች እዚህ ግድግዳ ውስጥ በር አለ ካሉ አይመለሱም፣ በቃ ያልፋሉ። ሳያልፉ ደግሞ አይመለሱም። እዚህ ጩሁና አሜን ነው ባካቸው። ኢየሱስ ጌታ ነው። የእምነት ሰዎች የሆነ ነገር ወዲያው እንዲከሰት ሊያደርጉ ይችላል። በእምነት አገልግሎ እነዚህ ሁሉ አገልግሎቶች ግን ጸሎት ይፈልጋሉ። አንዳንድ ጊዜ ደግሞ እንዳሰሩ ላይሄድ ይችላል። ብዙ ነገር ይሆናል። የክብር አገልግሎት ግን ይለያል። ስንጩና የክብር አገልግሎት ግን ይለያል። ወርባካቸው ክብር ለጌታ ለኢየሱስ ይሁን። አሁን እግዚአብሔር የኢትዮጵያን አገልግሎት የኢትዮጵያን ምድር ማስገባት የሚፈልገው ወደ ክብር አገልግሎት ነው። ሲጮሁና ክብር ወሩ ማካቸው ክብር የናፈቀው ክብር ይበል እስኪ። እንግዲህ ክብር እንደ እምነት ሰዎች ክብር እንደ ተቀቡ በጸጋ ስጦታ እንደሚያገለግሉ ሰዎች ኢዚያይ የእኛን ህይወት ይፈልጋል። ለዚህ ነው መጽሐፍ ቅዱስ ሲናገር ሰለሞንም ቤተ መቅደሱ ሰርቶ ምን ብሎ ሰርቶ ከጨረሰ በኋላ ክብር ምን ይፈልጋል ማለት ነው? የተሰራ ቤት ይፈልጋል። እስኪ የተሰራ ቤት መልዋቃቸው እስኪ ጮህና የተሰራ ቤት መልዋቃቸው። እግዚአብሔር በተሰራ ቤት ውስጥ ክብሩን ያመጣል። እግዚአብሔር በተሰራ ቤት ውስጥ የሚያመጣው ክብር ደግሞ የተለየ ነው። ክብር ለጌታ ለኢየሱስ ነው። በብሉይ ኪዳን ቅድስተ ቅዱሳት የሚባለው ውስጠኛው ክፍል ለመግባት ብዙ የሚጠይቀው ነገር አለ። አደባባዩ ላይ የፈለጋችሁትን ልታደርጉ ትችሉ ይሆናል። ቅድስትም ውስጥ እንደዛው። ቅድስተ ቅዱሳን ውስጥ ግን ህይወት ይፈልጋል። ከአሁኑ በዓመት አንድ ጊዜ ወደ ውስጠኛው ክፍል ሲገባ ላይፉ ትክክል ከሆነ ብቻ ነው ከእግዚአብሔር ክብር ጋር ተገናኝቶ ለህዝብ የሚሆን አንዳች ነገር ይዞ መምጣት የሚችለው። ክብር ምን ይፈልጋል ማለት ነው? ህይወት። እስኪ ህይወት በሉ። እንግዲህ ዘንድሮ እግዚአብሔር ጥቅስ ብቻ ሳይሆን ማንነት ያስፈልገው። እግዚአብሔር ያንን ህይወት ኢትዮጵያ ምድር ላይ ጠርቶታል። ሲጠርቶታል የምንጮሁ አሜን ይበል። ክብር ለጌታ ለኢየሱስ ይሁን። ስለዚህ መጽሐፍ ቅዱስ ለዚህ ነው ክብር ወይም የእግዚአብሔር መገኘት እና ከብሉይ ኪዳን እስከ አዲስ ኪዳን ሄዳችሁ ስትፈልጉ አንድም ጊዜ ተነጣጥለው አይታወቁም። ክብርና ቅድስና፣ ክብርና ንጽህና፣ የእግዚአብሔር መገኘት እና ቅድስና ንጽህና ተነጣጥለው አያውቁም። ለዚህ ነው መጽሐፍ ቅዱስ ሲናገር ያለ ቅድስና እግዚአብሔር ማየት አቤት፣ ያለ ቅድስና እግዚአብሔር ማየት ምን ማለት ነው? ክብርና እግዚአብሔርን ማየት ክብርና የእግዚአብሔር ህልውና ተነጣጥሎ የሚታዩ ነገሮች አይደለም። ይሄንን ነገር ለመካፈል ይሄንን ነገር ለመቀበል ደግሞ ምን ይፈልጋል አለ? ቅድስና ሲ ቅድስና ንጽህና ህይወት ነው። ይሄንን ህይወት ያላቸው ሰዎች ካሉ የእግዚአብሔር ክብር እንዲሁ በህይወታቸው መገለጥ ይጀምራል። ጥቅስ ሳይጠቅሱ ተአምራት ይሆናል። እነሱ ባሉበት ጉባኤ ውስጥ ሰዎች ቁጭ ብለው ሳሉ ገና መገለጥ ሳይመጣ ስብከት ሳይሰበክ ተአምራት መሆን የእግዚአብሔር ሰዎች ከመጽሐፍ ቅዱስ ባለፈ በምድራችን ላይ አሁን ያሉ ሰዎች እያገለገሉ ያሉት ሰዎች በህይወታቸው አነጋጋሪ ነገር ይሆናል። አነጋጋሪ ነገር
ወራጆች ስለነገራቸው ነበር አሁን የመጣው ለምን እንቱን ከቦታ ስለሰጣው ፓስተሩን ከቦታ ስለሰጣው የተከሰተው በጣም ብዙ ሰዎች ከቦታ ስለሰጣው ሁሉንም ሲያስነሳ ጾሙን ይዟል እንደነሰሰ ሁሉንም ሲያስነሳ ረጅም ጾም ጸልዋ ያለ ሁሉንም ሲያስነሳ ንቃ ያለ ነው የሚያስፈልገው አንድ ነገር ነው መገኘቱ ላይ ላይ ሲመጣ የትኛው የሞተ ነገር ይነሳል ሁሉና ይነሳል ወላጅ ኢየሱስ ክርስቶስ ጌታ ነው በተለይ አንደኛው በቀደም ልደቱ ላይ ካንሳምት በፊት እንጂ ተገኝቼ ነበርና ሲመሰከረልን መጋቢዎች አገልግሎት ላይ ፓስተር ኮንፈረንስ ላይ ሲመሰከረልን ኦልሬዲ መኪና ገጭቶት ሰውነቱ ተበትኖ ጭንቅላቱ ሶስት ቦታ ተፈርሷል እጁ እንደዚህ ተገጥሯል ልጁ ዘጉበት ነበር እስኪ ቤት ነበር ካለ ተነሰተ ሶስት ይሄ የኔ ተራ ነው የሚል ከዚህ በላይ ጮሆ አሜን ይሁን ብዙ የለመነው የፕሮፌሲ አገልግሎት አለ አሁን ይቀየራል ሲን ቀየራል ጸይም ሴት አለሽ የሚል አገልግሎት ከዚህ በኋላ ያበቃል አሁን ዝም ስል ጸይም ሴት እንደው አንድ ፈረንጅ አለሽ ማለት አይቀርም እንታየ ጸይም ልሁላችሁ ጸይም ይሄ ፕሮፌሲ ይቀየራል እንዶላለ ተቋራ ነኝ የሚል ፕሮፌሲ ያበቃል አሜን ሲያበቃል ነው አሜን ኢየሱስ ጌታ አሜን አረ እግዚአብሔር እግዚአብሔር ነው አሜን እስኪ እግዚአብሔር እግዚአብሔር ነው አሜን ኢየሱስ ጌታ አሜን ቆለ የሚናገረ ጸይም ሴት አለሽ ከሚል ብርቱካን ወጥቶባይ ሴት አለሽ ቢል ጓደኝ አይሻል ከዛ ደግሞ ብርቱካን አባት ስማት አባስ ተጥሮ ለቆ አያችሁ ስንት ነገር አለ አይደል እስኪ ስንት እንዲጠራ ነገር ያለ ጠየም ሲላችሁ ይሄ ያበቃ አሜን ያበቃል አሜን ታበ ኢየሱስ እና ገርባችኋለሁ ይሄ ፕሮፌቲክ ዳይመንሽን ከዚህ በኋላ ያበቃል አሜን ጥሩነ ያበቃል አሜን እዚህ ውስጥ አሉ ለዘማሪ ሰለሞን ፕሮፌቱ ሲያገለግልና እኛ አገልግሏል ሳውዝ አፍሪካ አብሪጆ አገልግሏል ያ አገልግሎትና ሲያገለግልበት በሁሉ ያይቸው ማላቀው ነገር ሲናገር ይነገር የአንድ ቤተሰብ ሙሉ ሰው ሲታል እንትምትባል ልጅ አለሽ እንትምትባል ልጅ አለሽ የልጆቻቸው ስም ሁሉ ጠርቶ እናትሽ አገር ቤት ታመዋል እሱከስ እንደዚህ ነው ስሙ በቃ ባአት ነው እንዴ እንደምታዲያኛ አንድ ጸይም ሴት አለሽ አቁ ግራም አጋባት እግዚአብሔር ያወጣል አሜን ለመገለጡ ሌላ መገለጥ ከሚያስፈልገው መገለጥ እግዚአብሔር ያወጣል አሜን ጥሩካ ያወጣል ወይ ማለት ኢየሱስ ጌታ አሁን የጠራና ሁሉን ያለ እግዚአብሔር መገኘት ያለበት ሰው ወደ ሆነ አቅጣጫ የሚያስገባ እግዚአብሔር ከሆነ የሚናገረው ይናገራል አሜን የተናገረው ደግሞ ያደርጋል አሜን ክብር ለጌታ ለኢየሱስ ይሁን ወዳጆች አሁን እግዚአብሔር መገኘት በላያችን ላይ ያምጣው እንጂ ምን አይነት ነገር ይቀየራል አሜን ይወጣው ውስጥ ያለው ወንጌል ይዘን ይቆጣው እንደዛ ይሄ ነው አሜን ይራቀው እግዚአብሔር ይዘን ለመለስ ያን ነገር እናገራለሁ እስከዚያ አላደረጋችሁ እግዚአብሔር አሁን ምንድነው ያደረገው አሜን እስኪ እግዚአብሔር ያደረገው ነው ጮሃ አሜን ይላል አሜን ነገር ይሰራል
እግዚአብሔር በተለየ ሁኔታ በመድቶ ላይ ያልፋል የሚል ጮህ አሜን ይበል። ታሪክ ይቀየራል፣ ሁኔታ እንደዚህ አይቀጥልም። እግዚአብሔር በተለየ ክብር በምድራችን ላይ ያልፋል። አሜን። ያስፈልገው አንድ ነገር ይህን መገኘት ለምድታሉ ይበለ ኢየሱስ እዚህ ነው ባለበትላችሁ ክፍል ላይ የእግዚአብሔር ክብር ወጥቶልሻል። በግሩልሻል ወጥቶልሻል። እስኪ ወጥቷል ወጥቷል። እስኪ ወጥቷል ወጥቷል። እዚህ ፈልገ ዋጠ ወደ ነገር ውስጥ ገብተህ የምታመጣው አይደለም። ላይፍ ሲሆን ራሱ ይሆን። እስኪ ይመጣል። ክብር ለኢየሱስ ይሁን። ህይወቱን ለእግዚአብሔር የለየ አንድ ሰው ካለ የክብር ከዚህ በኋላ ይከተለዋል። ይህ ምናምን ቃል እዚህ ውስጥ ሳይገባበት ሳይሆን ለእግዚአብሔር በንጹህ ሞቲቭ ህይወቱን የሰጠ ሰው ካለ ከዚህ በኋላ ወዳልተጠበቁ ሰዎች ሊሆን ይችላል፣ ግን ይህ ክብር ይመጣል። ክብር ለኢየሱስ ይሁን። ይህ ክብር ሲመጣ አገልግሎት ስራ ይሆናል። ምናልኩት አገልግሎት ስራ ይሆናል። ስራቱ ኢየሱስ ያለ እግዚአብሔር ዘፍጥረት ምዕራፍ 1 ላይ ተናገረት ነው የሚጠቅሰው። ዘፍጥረት ምዕራፍ 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ሌላ ቅርጽም አልነበራትም ይላል። በጣም የሚገርመው ቅርጽ በሌላት ምድር ባዶ በሆነች ላይ ጨለማ ጉበቷን ባጣች ምድር ላይ ግን መንፈስ ቅዱስ በውሃ ላይ ረቦ ነበር፣ ተገኝቶ ነበረ፣ ሰፎ ነበር ይላል። ለምድር ባዶነት የመለወጥ ምክንያት ለጨለማው ጨልሞ እንዳይቀር እንዲበራ፣ ለብርሃኑ ምክንያት ቅርጽ ላጣው ነገር ቅርጽ እንዲያገኝ ምክንያት የሆነው አንድና አንድ የእግዚአብሔር መገኘት። እስኪ መገኘት ይሆነዋል። ብዙ ኮምፕሌክስ ብዙ እወጃ ብዙ ነገር አድርገን ለው ለሰውነቱ የማይመጣው ለምን መሰላችሁ? መገኘቱ በሌለበት ነው። ስለለመድ ነው ያወራል። ሳንበሪ ሲለው ስለሰማን ያወራል። አሁን እንደሱ አይደለም። በመገኘት ውስጥ ሆነ ብርሃን ይሆን ስትል ብርሃን ይሆናል። በመገኘት ውስጥ ሆነ ጨለማ ይቀየር ስትል ይቀየራል። ሁኔታዎች እንደዚህ አይቀጥሉ ስትል ይሆናል። ሲጮና ይሆናል። ምን ማቃቸው ወንድሞቼ በዚህ ማለት አንድ ነገር ብያችሁ መጸለይ ፈልጋለሁ። አሁን ኢትዮጵያ ምድር ላይ የሚያስፈልገን እግዚአብሔር ነው። ኢየሱስ ስራ ከሆነ አገልግሎት፣ ትግል ከሆነ አገልግሎት ወጥተን መገኘቱ ይዘን እንሂድ። ክብር ለኢየሱስ ይሁን። እስኪ መገኘቱ ብልባታችሁ Not
ዋው አንሶስ እስቲ እስቲ ደስ ያለ ተወዛችሁ ብቻ የተፈወሳችሁ ናችሁ እንዳትሞላችሁ ዋው ዋው እስቲ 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 የወጣችሁ ደስ ይላል የወጣችሁ ደስ ይላል ደስ ያረጋችሁ እንደተፈወሰ ሰው የወጣችሁ የወጣችሁ እየወጣችሁ ዋው ሲጋሩ የወጣችሁ ቁጭ ብዬ ደግሞ እየተዘጠዘ መሄድ አቃተኝ። ቅድም ለፎስ ስላቸው አይ እዚህ ጋር አይደለም እዛው ቁጭ ባያሉኝ ባለሁበት ተመጣለ ጌታ ሆይ አልኩኝ። ባለሁበት ተቀመጥ። አሁን ግን እምነት ሰደኑኛ ተፈውሻለሁ። ግነሽ ነኝ። እሺ ምን ነበር የሚያሞት? አንጀት ካንሰር ነው። አንጀት ካንሰር? አዎ። አሁን ተፈውሷል? አዎ አሁን ተፈውሻለሁ። ምን አረጋግጡ? አሜሪካን እዚህ ተሳይለሽኝ ምንም ተሳይለሽኝ በቃ ቢሎኝ መጣው። አሁን ተፈውሻለሁ። አሜሪካን ሄዶ ተስፈይሉት ተባለ። ተሳይለሽኝ አሁን ተፈውሷል። አዎ። ኦ እሺ አብክ ብላችሁ ባካችሁ ኢየሱስ ጌታ ለሰራ አለም ሄዷል። ኢየሱስ ጌታ ስለዚህ አብክ ብላችሁ ተገናኛለሁ።